ላየው ያነሳል ታይን ሸቃቅ የሚነጣው ጥርሱ ተቀቅ ቸመመው ሽቶ ባዘልቅና ሙሐመድ አለው ሳይፈጥረው ገና የጋኛ ኑሮ ለሰው የጠላ በእጁ የያዘ ሁለት ቂብላ የመልኩ ማማር ሙሒብ ያሰረ አያልቅም ወሬው ከተጀመረ የሆሳን ቀንበር ደርሶ ያነሳ የቲምነት በሶ ተረሳ ለኡማ ብሎ ሲያምት የኖረ የወደደው ሳይጠግበው ቀረ በኑር አበባ የተዘየነው የበለት ቀርቶ የሌለጠቀው በኑር አበባ የተዘየነው የበለት ቀርቶ የሌለጠቀው ብዕር ሲኸለቅ ቀድሞ የጻፈው ሲናገር ካፉ ክፉም አይወጣው ሸይጣንን በቁም ያስወከው አርምሞን ሁላ ደርሶ አደበየው ሲሪብዱ ኑሮ ከሰው ያነሳው የራሱን አገር በውድ የገዛው የጀነት አገር ማናገሻዬ ምናየሁ ይላል አንቱን ያላየ ቢገርመኝ የልቅናው ታጅ ቢገርመኝ ትሁት አኽላቁ መክተቢያ ብራና መዴ በኸበር ቀድመ ዋለቁ ከፍታው ሰማይ ቢነካ የሚያራጅ መንገድ ጠረገ ተናናሽነት ቢያጠምቀው በድሁ ችልፊ ሰረገ ሾመቱ ከሁሉ ቢገስ ንግስናው ለምድር ከብዶ ሲመጣ ጀባስ ባለ በየቲምነት ተወልዶ ኡመቶ ባረገይ ብሎ ሙሳ መሻቱን ሲያደራ በሱናው ቀርጾ እንዲገለኝ ጌታዬን አልኩት አደራ አልፊ ሰላ አለ ነቢ አልፊ ሰላ አለ ነቢ አልፊ ሰላ አልፊ ሰላ አልፊ ሰላ አለ ነቢ አልፊ ሰላ አልፊ ሰላ አልፊ ሰላ አለ ነቢ